ሰላም ጤና ይስጥልን እየተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው በዛሬ ፕሮግራማችን ላይ አካተናል እናንተም መሐሳብ አስተያታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር ንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደረስኩ መቆየው እኔ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ኖት ሰብስክራይብ ማድረጋችሁን አተርሱ ላይክ ያደረጋችሁን በአክብሮት እንጠይቃለን በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል ከሀገር ውስጥም ከውጪም ሰፋ ያሉ መረጃዎችን ወደ እናንተ ልናደርስ ተዘጋጅተናል እናንተም እንግዲህ ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር ነው የተለመደ የአክብሮት ግብዣችንን የምናቀርበው የአለም አትሌቲክስ ሻምፒዮና በኦሪጎን ከተማ እንግዲህ እየተካሄደ ይገኛል ትናንትና ጀምሮ መካሄዱን ጀምሯል በዚህ ውድድር ላይ የኢትዮጵያ ልኡካን ቡድንም በርካታ ውርቆችን ያመጣል ተብሎ ይጠበቃል ከዚህ ውድድር ጋር ተያይዞ እንግዲህ አንድ ታሪክን ወደ እናንተ ላደረሳችሁ ከአትሌቲክሱ መረጃ ጋር በተያዘ በእሱ እንግዲህ ፕሮግራማችንን እንጀምራለን ውሽ የበላው የሙክታር ኢድሪስ ጫማ ይለናል ፕሮግራሙም መውፋራ ባከበረው ባጨበጨበለት ና ጀግና ብሎ በሰየመው ህዝብ ፊት ለንደን ላይ በአለም አትሌቲክስ ሻምፒዮና አንበርክኮት ከተመለሰ በኋላ በቀጠሯችን መሰረት በጊዜ ስቱዲዮ ደረሰ ቀጠን አጠር ያለ ሰው ነው ብዙ የተቋሙ ሰዎች በእጥረቱና ቀጥነቱ ቢገረሙም እኔ ከዚያ በፊት በደም ስለማውቀው አልገረመኝም ሞኬ ደህና ነህ አለኝ አለሁ ሙክታር አንተ እንዴት ነህ በየመለስኩለት አልሐምዱሊላህ ይመስገን አለኝ የዓለም አትሌቲክስ ሻምፒዮናው ከስተት ስለሆነበት ውድድሩ ሰፋ አድርገን እያወራን ስቱዲዮ ደረስን ሙክታር ሲያወራ ግልጽ ነው ለነገ የሚባል ነገር አያውቅም መደበቅና መሸፋፈን ለሱ ሞት ነው ያየውን የተሰማውን ያወራል ይናገራል ስለ ልጅነቱ እድገቱ የሚያወራቸው ታሪኮቹ በሙሉ ልብን ወደ ላይ ወስደው ያፈርጣሉ ህይወትና ጣዕም አላቸው አይሰለችም አፍ ያስከፍታሉ እንጂ አያዘጉም። በመሃል እንዲህ አለኝ ወደ አዲስ አበባ እንደመጣሁኝ የምን በአንድ ጫማ ነበር ጫማው ቶርሽን ተብሎ በተለምዶ በሚጠራው አይነት ጫማ ነው ይመቸኝ ሰነ ነበር ሁሌም የማጠልቀው እሱን ነበር ጠዋት ማታ ትሬዲንግ ስወጣ እሱን ማድረግ ይቀናኛል ለሶስት ዓመት ያክል ይህንን ጫማ አሳሩን አበላሁት የማያልቅ የለም እየተቀደደ መጣ ሲቀደድ ጎማውን ክፍል በቆዳ መተካት ያያስኩት በትንሽ ሳምንታት ውስጥ ጫማው ሙሉ በሙሉ ቆዳ ሆነ እናም ከቶርሽን ጫማነት ወደ ቆዳ ጫማነት ተቀየረ አንድ ቀን አስታውሳለሁ ጫማውን አድርግ ሮጭ ሮጬ መጣሁኝ ከባድ ዝናብ ነበር ደክሞኝ ነበር እንደመጣው ጫማናው ልቄ በር ላይ ጥየው ገባው ዝናብ ጫማውን በደንባ አራሰረሰው እናም የግቢ ውሻ ሊበላው ወሰደው ከዚያ በኋላ ያንን ጫማ አግኝቸው አላውቅም አለኝ የሙክታር ቃላቶች እንዲህ ጠንካራና ግልጽ ናቸው በፈተና የጀመረው ሙክታር ኢድሪስ አሁን ማማ ላይ ደርሷል ጋዜጠኛ መኳንንት በርሄ ያጋራውን ጽሁፍ ነው ወደ እናንተ ያደረስኩላችሁ የተወደዳችሁን የተከበራችሁ ቤተሰቦቻችን የኢትዮጵያ ልኡካን ቡድን በኦሪጎን በሚያደርጉት ውድድር ላይ መልካሙን ሁሉ እንዲገጥማቸው መኞታችን ነው እናንተም እንግዲህ በዚህ ዙሪያ ሀሳብ አስተያየታችሁን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ በቀጥታ ወደ ሌሎች መረጃዎቻችን አለፍኩኝ ዋሊያዎቹ ልምምዳቸውን አጠናክረው ቀጥለዋል የኢትዮጵያ ብሔራዊ ቡድን ለቻይና አፍሪካ ዋንጫ ማጣሪያ ጨዋታ መደበኛ ልምምዱን በትላንትና ዕለትም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከረፋዱ አራት ሰዓት ጀምሮ ማከናወን ችሏል የኢትዮጵያ ብሔራዊ ቡድን ከደቡብ ሱዳን ጋር ለሚያደርገው ጨዋታ ነው እንግዲህ ዝግጅቱን እያደረገ የሚገኙ ሀምሌ 15 እና ሀምሌ 24 ደግሞ ጨዋታዎቹ የሚደረጉባቸው ቀናቶች ናቸው የዚህ ጨዋታ አሸናፊዎች ደግሞ በቀጣይ ዙር ከሩዋንዳ ብሔራዊ ቡድን ጋር ጨዋታውን የሚያደርግ ይሆናል ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ቀያ ሴጣኖቹ ተከታታይ ድላቸውን አስመዝግበዋል ሁለተኛ የቅድመ ውድድር የአቋም መፈተሻ ጨዋታቸውን ያደረጉት ዩናይትዶች ድል ቀንቷቸዋል ሜልቦርን ቪክትሪን የገጠሙት ማንቸስተር ዩናይትዶች ሉፓንኩ በራሱ ላይ እንዲሁም ደግሞ ማርከስ ራሽፎርድ ስኮት ማክቶሚናይ እና አንቶኒ ማርሲያል ሌሎችን ጎሎች በማስቆጠር አራት ለአንድ በሆነ ውጤት ማሸነፍ ችለዋል ማንቸስተር ዩናይትዶች ቀጣይ የአቋም መፈተሻ ጨዋታቸውን ከሊጉ ክለብ ክሪስታል ፓላስ ጋር የፊታችን ማክሰኞ ያደርጋሉ ቀያዮቹም ትናንትና ድል ቀንቷቸዋል የመርሲሳይዱ ክለብ ሊቨርፑል በቅድሞ ውድድር ዝግጅት የአቋም መፈተሻ ጨዋት የመጀመሪያ ድላቸውን ተቀናጅተዋል በሳምንቱ አጋማሽ እንግዲህ በማንቸስተር ዩናይትድ የአራት ለዜሮ ሽንፈትን ያጋጠማቸው ሊቨርፑሎች ክሪስታል ፓላስን ገጥመው ትናንትና ሊቨርፑሎች በጆርደን ሄንደርሰን ና በሞሐመድ ሳላህ ሁለት ግሎች ታግዘው እንግዲህ ጨዋታውን ሁለት ዜሮ በሆነ ውጤት ማሸነፍ ችለዋል ሊቨርፑል ተጫዋቻቸውንም በጉዳት አተዋል የመርሲሳይዱ ክለብ ሊቨርፑል በትላንትና ሁለት ከክሪስታል ፓላስ ጨዋታ እንግዲህ ሲረቱ ተጫዋቻቸው በጉዳት ምክንያት እንዳጡት ተገልጿል አሰልጣኝ ጀርገን ክሎብ ከጨዋታው በኋላ እንደተናገሩት አሌክስ ኦክሰደ ቼምበርላይን የጡንቻ መሸማቀቅ ጉዳት እንዳጋጠመው ተነግረዋል በተጨማሪም አሰልጣኝ ጀርገን ክሎፕ የፊት መስመር ተጫዋቻቸው ዲየጎ ጆታ ካጋጠመው ጉዳት ባለማገገሙ የኮሚንሽልድ ጨዋታ ውጪ መሆኑን አረጋግጠዋል ሊቨርፑል በኮሚንሽልድ ዋንጫ ከማንቸስተር ሲቲ ጋር ሐምሌ 23 የሚጫወት ይሆናል ባርሴሎና ና ባየር ሚኒክ ከስምምነት ሊደርሱ መሆኑ ተገልጿል በዝውውር መስኮቱ ንቁ ተሳትፎን እያደረጉ የሚገኙት ባርሴሎናዎች ሮበርት ሌቨንዶውስኪን ለማስፈረም የሚያደርጉት ሂደት እንግዲህ በጥሩ ሁኔታ እንደሚገኝ ተነግሯል ምንም እንኳን ሁለቱ አካላት አሁንም ላይ ምንም አይነት ስምምነት ላይ ባይደርሱም በአሁኑ ሰዓት እያደረጉት ያለው ድረድር አመርቂ መሆኑ ተዘግበዋል የ33 ዓመቱ የፊት መስመር አጥቂ ሮበርት ሌቨንዶውስኪ ከወራቶች በፊት ከባየር ሚኒክ ጋር መለየት እንደሚፈልግ ካሳወቀ በኋላ ስሙ በስፋት ከካታላኑ ክለብ ባርሴሎና ጋር ሲያያዝ መቆየቱ የሚታወስ ነው ማንቸስተር ዩናይትዶች ሁለተኛ ፈራሚያቸውን ይፋ አድርገዋል ዴንማርካዊው የመሃል ሜዳ ተጫዋች ክሪስቲያን ኤሪክሰን ከብሬንትፎርድ ወደ ማንቸስተር ዩናይትድ መቀላቀሉ ይፋ ሆኗል ክሪስቲያን ኤሪክሰን ለቀጣዮቹ ሶስት ዓመታት በኦልትራፎርድ የሚያቆየውን ኮንትራት መፈራረም ችሏል ክሪስቲያን ኤሪክሰን በቅድመ ውድድር ዝግጅት ላይ የሚገኘውን የዩናይትድ ስብስብ አሁን ላይ ይቀላቀላል ተብሎ አይጠበቅም ማንቸስተር ሲቲዎች በይፋ የተጫዋቻቸውን ውላ አራዝመዋል የአልጄሪያዊውን ኮኮብ የማንቸስተር ሲቲ መስመር ተጫዋች ሪያድ ማህሬዝ ለቀጣዮቹ ሶስት ዓመታት በኢቲሃድ የሚያቆየውን ውል በይፋ ተፈራርሟል የ31 አመቱ ሪያድ ማህሬዝ በ2018 የውድድር ዓመት ከሌስተር ሲቲ መዳረሻውን ኢቲሃድ ካደረገ በኋላ በፔፕ ጋርዲዮላ ሰር ቁልፍ ሚናን ሊያስቀጫው ችሏል ሪያድ ማህሬስ በተናቀቀው የውድድር አመት ጥሩ ጊዜን ማሳለፍ ሲችል በ47 ጨዋታዎች 24 ጎሎችን ማስቆጠር ችሏል። አዲስ ኮንትራት መፈራረም ያስደስቶኛል ያለው ሪያድ ማህሬስ በማንቸስተር ሲቲ የሚያሳልፋቸው ጊዜያት አስደሳች መሆናቸውንም ገልጿል የኢንተር ሚላን የፊት መስመር አጥቂ ሮሜሎ ሉካኩ ዳግም ወደ ሴሪኤ መመለሱ ሲያስታውስ ስህተት መስራቱን አስታውሷል ሮሜሎ ሉካኩ በሰጠው አስተያየት ኢንተር ሚላንን ለቼልሲ በየመልቀቄ ስህተት ነበር ሲል የተደመጠው ሊሳንድሮ ማርቲኔዝ ወደ ማንቸስተር ከተማ በሯል ማንቸስተር ዩናይትድን ለመቀላቀል የተቃረበው የኋላ መስመር ተጫዋቹ ሊሳንድሮ ማርቲኔዝ ትላንትና ሌሊት ላይ ወደ እንግሊዝ መብረሩ ተነግሯል ሊሳንድሮ ማርቲኔዝ በዛሬ ዕለትም የህክምና ምርመራውን እንደሚያደርግ ይጠበቃል የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ በቀሪው የዝውውር መስኮት ቀናት ተጨማሪ አዲስ ተጫዋች ወደ ቡርናቸው እንደማይመጣ የሰጡት አስቴት አረጋግጠዋል አሁን ባለው ቡድን ደስተኞች ጠንካራ ቡድን አለን ያሉት ካርሎ አንቸሎቲ ተጨማሪ አዲስ ፈራሚ አይኖረንም ሲሉም ተናግረዋል በማስቀጠልም በአንቶኒዮ ሩዲገር ኦሪዮል ቹዋሜን ደስተኛ ነኝ ኤዲን ሃዛርድ በአዲሱ የውድድር አመት ብዙ እንደሚረዳን እርግጠኛ ነኝ ሲሉ ተደምጠዋል ማንቸስተር ሲቲ ተጫዋቻቸውን እንደማይሸጡ ገልጸዋል ማንቸስተር ሲቲዎች በቸልሲ ሲፈለግ የቆየውን የመሀል ተከላካያቸው ናታን አኬን እንደማይሸጡ ተነግሯል። ሲቲዎች የ27 ዓመቱን ተከላካያቸው ናታን አኬን ትክክለኛ የዝውር ሂሳብ ከቀረበላቸው ለመሸጥ ፍላጎቱ እንደነበራቸው ሲገለጽ ቢቆይም አሁን ላይ ግን በክለቡ እንደሚቆይ ይፋ ሆኗል ናታን አኬ ከማንቸስተር ሲቲዎች ጋር ካደረገው ንግግር በኋላ በኢቲሃድ እንዲቆይ ከስምምነት መደረሱ ተገልጿል። ባየር ሚኒክ ተጫዋቹን ለማቆየት ተስማምተዋል በአውሮፓ ተራላ ክለቦች በጥብቅ ሲፈለግ የነበረው የባየር ሚኒክ የፊት መስመር ተጫዋች ሰርጂናብሪ ኮንትራቱን ለማራዘም መስማማቱ ተነግሯል። ሰርጂናብሪ አዲሱን ኮንትራት በይፋ በመጪው ቀናት እንደሚፈርም ሲጠበቅ ለረጅም ጊዜ በክለቡ እንደሚቆይ ይጠበቃል ሰርጂን ከአምስት አመታት በፊት ባየር ሚኒኮችን ሲቀላቀል 63 ጎሎችን አስቆጥሮ አራት ሊጋ ዋንጫዎችንም ማሸነፍ ችሏል ክሪስቲያኖ ሮናልዶ ከሳዑዲ አረቢያ ጥያቄ ቀርቦለታል የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ስሙ ካልተጠቀሰ የሳዑዲ አረቢያ ክለብ ጥያቄ እንደቀረበለት ተነግሯል ክለቡ ክርስቲያኖ ሮናልዶን ከማንቸስተር ዩናይትድ እንዲለቅ ከ200 ሚሊዮን ዩሮ በላይ ማቅረባቸው ተዘግቧል አሁን እየወጡ ባሉ መረጃዎች ስሙ ያልተጠቀሰው ክለብ ለሮናልዶ ለሁለት ዓመታት ወደ 23323 ሚሊዮን ዩሮ ለመክፈል ጥያቄ እንዳቀረቡ ታውቋል የሳኡዲው ክለብ በተጨማሪ ለማንቸስተር ዩናይትድ ለዙ ውሩ 25 ሚሊዮን ዩሮ ለመክፈል ዝግጁ መሆናቸው ተነግሯል ክሪስቲያኖ ሮናልዶ በአውሮፓ ቻምፒየንስ ሊግ የመጮት ከፍተኛ ፍላጎቱ የቀረበለትን ጥያቄ ውድቅ የማድረግ እድሉ ከፍተኛ መሆኑን ተዘግቧል ይህ 25 ስት ዓመቱ ሆላንዳ አማካይ ፍራንኪ ዲዮንግ ወኪል ለማንቸስተር ዩናይትድ ከባርሴሎና ለመውጣት ለተጫዋቹ በሩ ክፍት ቢሆንም ነገር ግን ተጫዋቹ ወደ ኦልድ ትራፎርድ የመዘዋወር ፍላጎት እንደሌለው ነግሯቸዋል ባርሴሎና ለዲዮንግ ክለቡን መልቀቅ ከፈለገ ወደ ዩናይትድ የምትዘዋወር ከሆነ ነው ብለውም ነግረውታል ባርሴሎና ዲዮንግን ለቅድመ ውድድር ዝግጅት ወደ አሜሪካን ይዞ ከሚሄደው ቡድን ስብስብ ውጪ ለማድረግ እያጤኑበት ይገኛሉ ከቀያ ሴጣኖቹ ጋር በተጫዋቾቹ የዝውር ገንዘብ ዙሪያ በመስማማታቸው ባርሴሎና ለዲዮንግ ክለቡን መልቀቅ ከፈለገ ወደ ዩናይትድ የምትዘዋወር ከሆነ ብቻ ብለውታል ፋብሪዚዮ ሮማኖ ደግሞ አሁን ምንም የተለየ ነገር የለም ማንቸስተር ዩናይትድ እና ባርሴሎና በ አምስት ሚሊዮን ዩሮ ሲደመሩ እንደ ተጫዋቹ ብቃትና እንደ ክለቡ ስኬት እየታየ የሚጨመር የዙጉር ገንዘብ ከስምምነት ደርሰዋል ነገር ግን ፍራንኪ ዲዮንግ በካምፕኑ መቆየት ቀድም የሚሰጠው ነገር ነው ብሏል የፈረንሳዩ ፓሪ ሳን ዠርሜን አርጀንቲናዊን ኮኮብ ሊዮናል ሜሲን እስከ ፈረንጆቹ 2024 ድረስ ለማቆየት የአንድ ዓመት የኮንትራት ማራዘሚያው ውላ ቢቢሲ ነው ይህንን የዘገበው ማንቸስተር ሲቲ የሲቪያውን ተከላካይ ፈረንሳዊውን ጁልስ ኮንዴን ለማስፈረም ጥናት እያደረገ መሆኑ ታውቋል ሲቲ ይህንን የሚያደርገው ተከላካዩ አታናኬን ቸልሲን ከተቀላቀለ እርሱን ለመተካት ነው ተብሏል ባርሴሎናም ጁልስ ኩንዴ ለማስፈረም ፍላጎት አሳይተዋል ዩቬንቱስ የ22 ዓመቱን ተከላካዩን ማቲያስ ዲላይትን በባየር ሚኒክ የሚነጠቅ ከሆነ የ24 ዓመቱን ብራዚላዊ የአርሰናል ተከላካይ ጋብርኤል ማጋላሽን ለማስፈረም እየተመለከቱት ነው ቶትናሃም ሆትስፐርስ በ12 ሚሊዮን ፓውንድ የ21 ዓመቱን እንግሊዝ የቀይ መስመር ተከላካይ ጄይ ስፔንሰን ከሚድስ ቦሮ ለማስፈረም ከስምምነት ደርሰዋል አርሰናል ማርሴይ የ22 አመቱን ፖርቱጋላይ ግራ መስመር ተከላካይ ኑኖ ታቫሬስ ላይ ፍላጎት ማሳየቱን ተከትሎ እሱን ለመተካት ዩክሬናዊውን ሁለገብ ተጫዋች ኦሌግዛንደር ዚንቼንኮን ከማንቸስተር ሲቲ ና ስፔናዊውን የግራ መስመር ተጫዋች ሰርጂዮ ጎሜዝን ከአንደርሌክት በአማራጭነት ይዘውታል ሊድስ ዩናይትዶች በ25 ሚሊዮን ዩሮ የፓሪስ ጀርሜኖን ፈረንሳዊ የ20 ዓመት አጥቂ አርናውት ካሊሞን ለማስፈረም ከጫፍ ደርሰዋል የኤቨርተኑ የ20 ዓመት ተከላካይ ጃራል ብሬት ዋይት በውሰት ወደ ፒኤስቪን ደን ሆቨን ማምራቱ ተገልጿል አያክስ የ ዓመቱን የሬንጀርስ ናይጄሪያ ተከላካይ ከአልቨን ባሴይን ለማስፈረም ጥያቄ ያቀርበዋል የፕሪምየር ሊጉ ክለብ ብራይተንም የተጫዋቹ ዋነኛ ፈላጊ ነው አርሰናሎችና የሀያ የ25 አመቱ ቤልጅየማ የማካ ዩሪ ታልመንስ ተወካዮች በዝውውር ጉዳይ እያደረጉት ያለው ንግግር አሁንም እንደቀጠለ መሆኑ ተነግሯል አርሰናል የሊዮኑን አማካይ ሉካስ ፓኩታ ላይ ፍላጎት ቢኖረውም ነገር ግን እስካሁን ለ24 አመቱ ብራዚላዊ ያቀረበው ምንም አይነት የዝውውር ገንዘብ የለም ነው እየተባለ የሚገኘው ኤቨርተን ባሳለፍነው ሳምንት የ2 ዓመቱን እንግሊዝ አማካይ ሞርጋን ጊብስ ዋይተን ከወልቭስ ለማስፈረም ያቀረቡት 25 ሚሊዮን ፓውንድ ውጥቅ ከተደረገባቸው በኋላ አሁንም እያደረጉት ያለው ንግግር እንደቀጠሉ መሆኑ ተገልጿል ኒውካስል ዩናይትድ የአጥቂ ክፍሉን ለማጠናከር የሪያል ሶሴዳዱን ትውልድ ኤርትራዊ ስዊድን አየጥቂ አሌክዛንደር አይዛክንና የባየር ሌቨርኩሰንን የክንፍ መስመር ተጫዋች ሙሳ ዲያቢን ለማስፈረም ኢላማቸውን ቢያደርጉም የተጫዋቾቹ የዝውር ገንዘብና በደሞዛቸው መብዛት ምክንያት ተስፋ ቆርጠዋል ነው የተባለ የሚገኘው የ26 ዓመቱ ጀርመናዊ የክንፍ መስመር ተጫዋች ልሮይ ዛኔ ሪያል ማድሪድ እንዲያስፈርሙት መቅረቡን ማርካ ዘግቧል ፓሪስ ሰን ዠርሜኖች አሁን ላይ ሙሉ ትኩረታቸውን በቀጣይ ጊዜያት የሚጠቀሙበት ታዳጊ ተጫዋቾችን ትኩረት አድርጎ እየሰራ ይገኛል በዚህም የ21 ዓመቱን ፖርቱጋላይ የቤነፊካ የፊት መስመር ተጫዋች ጎንጋሎ የ እና አመቱን ፈረንሳይ ተከላካይ ሁጎ ኢኬቴቴን ፍላጎት ማሳየታቸውን ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው በተመሳሳይ ፓሪስ ሰን ጀርሜን የ21 አመቱን አማካይ ኬፍረን ቱራምን ከኒስ ለማስፈረም ፍላጎት አለው በነገራችን ላይ የተጫዋች የፈረንሳዩ ሌጀንድ ሊሊያም ቱራም ልጅ ነው ወስተሃም የ23 አመቱን ጣሊያን ያጥቂ ጂያን ሉካስ ከማካን ከሳሶሎ ለማስፈረም 40 ሚሊዮን አቅርበዋል ፓሪስ ጀርሜን ተጫዋቹን ለማስፈረም 35 ሚሊዮን ዩሮ አቅርበው ነበር ኤሲ ሚላን ለፖርቱጋላዊ መስመር ተጫዋች ራፋኤል ሊያው ለረጅም ጊዜ በሳንሴሮ የሚያቆየውን ኮንትራት ለማስፈረም ተዘጋጅተዋል እንደ ቸልሲ አይነት ክለቦች የተጫዋቹ ፈላጊ ክለቦች ቢሆኑም የጣሊያኑ ክለብ ግን ተጫዋቹን የመሸጥ ፍላጎት የላቸውም መሸጥ ቢኖርበትም እንኳን ከ127 ሚሊዮን ፓውንድ ዝውውር ገንዘብ በታች አይፈልጉም ከፈረንሳዩ ክለብ ሞናኮ ጋር የተለያየው የ35 ዓመቱ ስፔናዊ ሲያስ ፋብሪጋስ ወደ ጣሊያን ሴሪ ኮሞ ቡድን ለመቀላቀል ተዘጋጅቷል ይህ አሜሪካ ክለብ ቶሮንቶ ከዩቬንቱስ ፍሬድሪኮ ቺን ለማስፈረም ከተጫዋቹ ጋር በቃል ደረጃ ሙሉ በሙሉ ከስምምነት ደርሷል ለቶሮንቶ የፈረመ ሶስተኛው ጣሊያናዊ ተጫዋችም ሆኗል ከሊዮረንዞ ኢንስኝ ና ከክሪስትኮ ቀጥሎ ማለት ነው አትሌቲኮ ማድሪዶች አርጀንቲናዊን ተከላካይ ናሁል ሞሊናን ከዩዲኒዜ የማስፈረም የመጨረሻ ደረጃ ላይ ደርሰዋል ከአግዘልቪትስል ቪትስል በመቀጠል የአትሌቲ ሁለተኛ ፈራሚ እንደሚሆንም ዲማርዚዮ ዘግቧል ማንቸስተር ዩናይትዶች ከአያክስ አርጀንቲናዊን የመሀል ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም ትናንትና ሁሉንም ነገር ጨረሱዋለ ዛሬ የቀሩ አንዳንድ ነገሮችን በመጨረስ ዝውውሩ መጠናቀቁ ይፋ ይደረጋል ፈረንሳዊው የመሀል ተከላካይ ፐርሰናል ኬምፔንቤ በፓርክ ደ ፕሪንስ መቆየት ይፈልጋል ቸልሲ በዚህ ክረም ተጫዋቹን ለማስፈረም ፍላጎት ቢኖራቸውም በተመሳሳይ የተጫዋቹ ባለቤት ክለብ የፈረንሳዊ ክለብ ፓሪስ ሰንጀርሜን በዚህ ክረም ተጫዋቹን መሸጥ ይፈልጋሉ ነው እየተባለ የሚገኘው ኦዝማን ዴምቤሌ በባርሴሎና በሚቀጥሉት ሁለት ዓመታት የሚያቆየውን አዲስ ኮንትራክት መፈራረሙ ይፋ ተደርጓል በአመትም 11 ሚሊዮን ዩሮ ዓመታዊ ክፍያ ያገኛል የተለያዩ ጉርሻዎችን ጨምሮ ሉካዮቪች በፊዮረንቲና ሰባት ቁጥር መለያ ተሰጥቶታል ዩቬንቱስ ከጄንዋ የመስመር ተከላካዩን አንድሪያ ካምቢያሶን በ85 ሚሊዮን ዩሮ እና በአምስት ዓመታት ኮንትራት ማስፈረማቸውን ይፋ አድርገዋል ካሊዶ ኩሊባሊ ኮንትራት ፈርሟል የ31 ዓመቱ ሴኔጋላዊ ተከላካይ ካሊዶ ኩሊባሊ በቸልሲ ቤት የአራት ዓመታት ኮንትራት እንዲሁም ደግሞ አንድ አማራጭ አንድ አመት ኮንትራት ተፈራርሟል በተጨማሪም የህክምና የህክምና ምርመራውን በለንደን በተሳካ ሁኔታ አጠናቋል ቸልሲ ለኔፕልሱ ክለብ አርባ ሚሊዮን ዩሮ ከፍሏል አሁን ኩሊባሊ ቸልሲ የቅድመ ውድድር ወደሚያደርግበት ሎስ አንጀለስ ይበራል ተብሎ የሚጠበቃል ዝውውሩ ይፋ መሆን ብቻን የሚቀረው ሲል ነው ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ ያተተው ቶተንሃም የጄደን ስፔንስ ስምምነት ሊያጠናቀቁ ተቃርበዋል እንዲሁም በስፐርስ ቤት የሚያቆየውን የአምስት ዓመታት ኮንትራት ይፈራረማል አሁን ዝውውሩ የመጨረሻ ደረጃዎች ላይ ይገኛል እናም ኮንትራቶች እየተዘጋጁ ነው ቶተንሃም ለተጫዋቹ 125 ሚሊየን ፓውንድ ና ተጨማሪ ጥቅማ ጥቅሞችን ይጨምራል በአጠቃላይ ጥቅል ከ 20 ሚሊየን ፓውንድ በታች የሚያወጣም ይሆናል የተባለው ማርከስ ራሽፎርድ ሊቨርፑልንና ማንቸስተር ሲቲ እንደሚጠላ ገልጸዋል እንግሊዛዊ የ አራት ዓመቱ የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ የሚጠላው ክለብ እንዳለ ሲጠየቅ የሰጠው ምላሽ እንደሚከተለው ነው አዎ ሊቨርፑልን ሊቨርፑልን አለው ሲቲንም ቢሆን ሊቨርፑል ታሪክ አለው ስለዚህ ትንሽ መራራ ነው ግን ከሲቲ ጋር አልወዳቸውም ነገር ግን እነሱን ላለመውደድ ትልቅ ምክንያት የለኝም ሲል ነው የገለጸው አርሰናሎች የቡካያው ሳካን ኮንትራት ለማራዘም ከሳካ ወኪል ጋር ጥሩ ንግግር እያደረገ ነው ማንቸስተር ሲቲም ራሂም ስተርሊንግን ካጡ በኋላ ተጫዋቹን የእሱ ተተኪ ማድረግ ይፈልጋሉ ቢሆንም ሳካ በአርሰናል በክለቡ ፕሮጀክት ደስተኛ ነው አሁን በደሞዙ ላይ እየተነጋገሩ እንደሆነ ፋብሪዚዮ ሮማኖ ይፋ አድርጓል የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን መረጃዎቹን ወደ እናንተ እያደረስኩ የነበርኩት ሬንፎ አርባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻናላችን አዲስ ናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ ታበረታቱን በአክብሮት እንጠይቃለን ይህን አድርጉልን ይህን ጨምሩልን የምትሉትን ኮሜንት ቦክስ ላይ ጻፉልን እኛም እንግዲህ አሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተ የምናደርስ ነው የሚሆነው በነገው ፕሮግራማችን ዳግም ተመለሰን የምንገናኝ ይሆናል ስላደመጣችሁኝ ከልብ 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 አመሰግናለሁ ፏዋድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆይቻለው ወዳችኋለው መልካም ቀን እንዲሆንላችሁ በአክብሮት ነው የሚመኘው የኢትዮጵያ ልኡካን ቡድን በኦሪጎን በሚደረገው የ2022 የዓለም አትሌቲክስ ሻምፒዮና ውድድር ላይ እየተሳተፈ ይገኛል ለብሔራዊ ቡድናችን ጥሩ ውጤት እንዲያመጡ በአክብሮት እንመኛለን መልካም ምኞታችንንም እንገልጻለን እኛም እናንተም ኮሜንት ቦክስ ላይ መልካም ምኞታችሁን ለኢትዮጵያ ልኡካን ቡድን በኦሪጎን ለሚገኙ ቡድናችን መልካም ምኞታችሁን ልትገልጹ ትችላላችሁ አበቃ ሁኝ የዛሬውን መልካም ጊዜ ይሆንላችሁ